ጌታችን ልዩ ክብር አለን
የማይቋረጥ ልልታ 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 ጊዜው የቤተክርስቲያን ከፍታ ነው። ጊዜው እንግዲህ ኦርቶዶክስ ተዋህዶ ወልጆቻ ልታርበት ነው። ሰማዕታት ወንድማችን ሳህለ ማርያም ደስ ይበልህ። ወንድማችን ኃይለ ሚካኤል በእናንተ ሞት በእናንተ ደም ቤተ ክርስቲያን እንዲህ ተሰብስበናል። እናስባችኋለን፣ አንረሳችሁ። እናንተ የሰማዕቱ እስጢፋኖስ ሕይወት በሕይወታቸው የተገለጠ ናቸው። አሜን በጌታ ልሌን አልፈ አሜን በእግዚአብሔር ልሌን አልፈ አሜን
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።